سلام تينا يستقلن ودي تمركاتو تشاتشن دمنا علاجو انجديك بلت اتيوينا برو ودي بلت انترتامن تك ايرو المالتنو هلو سلام هلو امانو اني فتاري مسكن بتام سلامنين يتك اي ربت مكنيات المنجديك يتلايو حاسابوش يعو كوميونيتي ليتس فينا برنا بوزوچ بلت انترتامنت بميلو عارف نو انديوم دمو يميل بوزو كومنتن تسطونيال انديوم بسو بتشام سيون بريلام ምክንያት ያው እንግዲህ ተቀይሯል ማለት ነው። ውድ ተመልካቾች ወደ ቪዲዮ ከመዳችሁ በፊት ግን ስራ ኑሮ ጤና ትምህርት ሁሉ ሰላም በእያላችሁበት ከኔ ጋር ፈጣሪ መስገን በጣም ሰላም ነኝ። እንግዲህ ቪዲዮውን አላስረዝመውም አጥር ያለ ቪዲዮ ለምሰራላችሁ ለእናንተ በጣም የሚገራርሙ ቪዲዮዎች ዛሬ ከየትም ዘና ፈታ የሚያደርጉ አስተማሪና ቁም ነገር ያላችሁም ቪዲዮዎች ይዤ መጥቻለሁ። ቪዲዮውን እየገባችሁ ትመለከታላችሁ። ወደ ቪዲዮ ከመግባታችሁ በፊት ግን ላይክ የምትለዋን እንዳትረሳ ላይክ በማድረግ ትጀምራላችሁ ማለት ነው። ወደ ቪዲዮው ውድ ተመልካቾች ቀድሞኛ ቃል በነገር ላይ ምን አይነቱ ደማይ መድረክ እየመረው እንደዚህ ወደ ሆነ ቦታ ነው መድረክ እየሰራው ሴት መጣ ኮንፈረንስ ግጥም አርጋ ሰማኛለች። ኧረ እባክሽ የእውነት መጀመሪያዋ ሴት አለች። በጣም ሃይማኖቷ ላይ ጠንካራ ናት። በጣም ባህሏ ላይ ጠንካራ ናት። ለሊት እንቅልፍ ከእንቅልፏ ተነስታ ቤተክርስቲያን ነው የምትሄደው። አንተ ባለ ትዳር ላይ ናችሁ ከእንቅልፍ ሳትነሳ መታ ቁር ሰርታ ልጆቹን አዘጋጅታ ምናምን ነገር ትልካለች። በቃ ቤቴ ናት። በቃ ባሌ ንጉሴ ነው ብላ ነው የምትኖረው። በቃ ይሄ የድሮ የእናቶቻችን አይነት ነገር የለም። በቃ ግን አንተን የሆነ ሲያምህ አመመህ ምን ነው ይቱ ጋር ነው ምናምን ብላ የሆነ ድብስብስ ምናምን እንደ ዩ ኖ እንደዛ አይነት ታፍርሃለች። እንደ ባል የሆነ ጭምት ነገር ትላለች። ይሄ ሴክሹዋል ላይፋችሁ ያን ያህል አይደለም። በቃ ካንተ ኢኒሼት ካልተደረገ ከሷ ምንም በቃ ታፍርሃለች ትፈራሃለች። እቺ ሴት አለች። ሁለተኛዋ ሚስት ደግሞ አለች። ያ የመጣው ግን ከሞደር ነው ስለምትወደኝ ነው ነው እንደዛ በቃ አይ ባህሪዋ ነው። በቃ በካልቸሩ በሃይማኖቱ የተገዛች ሴት ናት ነው። በዛ ላይ ደግሞ የተማረችም አይደለች። ማለት አንተ ለምሳሌ ዲግሪ አለህም በል እሷ ሜቢ ሚኒስትሪ ላይ ፌል አርጋ ተቀበለች ኦር ሳምቲንግ ኦር ምንም አይነት ኤጁኬሽን የላትም ፎርማል ኤጁኬሽን የላትም አልተማረችም ብለን እናስባለን። ሶ ሁለተኛዋ ሴት ላይ ስንመጣ ደግሞ ላይክ ሜቢ ማስተርስ አላት ወደ ፒኤችዲ ይሄደች ነው ናም ነገር በጣም የተማረች ናት። ሞደርን ሴት ናት። ኦር ትበልጥሻለች። ያ ላይክ ሴክሹዋል ላይፋቹ በጣም አሪፍ ነው። ኦፕን ናት። የምትፈልገውን ነገር ትነግራለች። እዛ ላይ ተመቻቻላችሁ። ግን አንተ እንዴት ነው ይሄ ወንድ አባውራ ነኝ ልብለጥ የሚለኝ ያባውራነት ስሜት ግን እንዲሰማ አታረግም። ያን ስሜትን አግድላለች። እና ደግሞ ላይክ ተታይን ልትሄድ ትችላለች አታቅም። ገባህ አይደለ? ያን ነገር ምን እንዴት ሴፍነት አይሰማ በቃ ሚስቲ አላለች። ከዛ ልጆችህ ያው በቃ ሰራተኛ 3 4 ልጅ ነው ሰራተኛ አላቸው። መታ ይሄ ስራ ያይሰራ ምናም ብላ ኦርደር አርጋ ነው የምትወጣው። በቃ ካንተ እኩል ትወጣለች ካንተ እኩል ትገባለች። ሃይማኖቷ ላይ ካልቸር ላይ ጠንካራ አይደለችም። አዎ ደካማ ናት በጣም። ሶ አንተ ለምን የትኛዋን ሚስት ትመርጣለህ? ለምን? ኦኬ ውድ ተመልካቾች እንግዲህ እንዳያችሁት ቪዲዮውን ይመስል ነበር ማለት ነው። እነዚህ ጥንዶች ወይም ደግሞ ጥንድ ቤተሰቦች የተነጋገሩበት የከተሜዋና ወይም ደግሞ የገጠሪዋ ፍረት ያላትና ባህሏንም ወጓንም ሃይማኖቷንም አክባሪ የሚለው እኔ እንግዲህ እሱን መርጫለሁ ማለት ነው። እናንተም እስኪ እንግዲህ የትኛዋን ትመርጣላችሁ የሚለው ወይም ደግሞ የትኛውን በየትኛው ጸባይና የትኛውን ሐሳብ ያለው ከተማዋን ነው ወይስ የገጠሯን ነው የሚለውን እነዚህ አሁን የተወያዩበትን እናንተን ሐሳባችሁን በኮመንት አሰፍሩልኛላችሁ ማለት ነው። ወደ ቀጣዩ ቪዲዮ እንዳልን ማለት ነው። ይመቻችሁ። አባ ባለጌ ይባላል። አባ ምንድን ነው የሚባለው? ብርቱካን ሙት። ጎበዝ። የላም ልጅ ማናት? ጥጃ። የአህያ ልጅ ማናት? ወንቅያ። የበግ ልጅ ማናት? ግጭ ጭጋ አደረች። ጊንገ የቆጡን አውርድ ብላ ብታጣየች። ያባይ ልጅ ይወጣማ። ምከራው እንቢ ከራ መከለን ከሎ። ጎበስ ስም ይወጣል ከቤት እከከ ጎበስ። ሰርቆ ከማሰብ እጅ መሸሽ። ሞኝ ለቱን በያረቱን። ጎበስ ያንበሳ ልጅ ማን ነው? ያንበሳ ደቦል ጎበዝ ልጅ። የሰይሽ ደቦል። ውድ ተመልካቾች እንዳያችሁት እንግዲህ የሰሞኑ ሶሻል ሚዲያ መነጋገር የነበረው ይሄ ተረትና ምሳሌ የሚናገረው ጻል ልጅ በእሷ አንደበት እንግዲህ የምታዩት ነገር የሚመልሰው ነገር ከእናቱ ካፉ ካፋ ላይ ነው የሚመልሰውና እንዲሁም ደግሞ እንግዲህ የገጠር ትዝታ ያለባችሁ እህቶቻችን ካላችሁ ኤል ሙዚቃ እያያችሁ ዘና ፈታ ማለት ትችላላችሁ። በእውነት በጣም የሚገራርሙ ናቸው። እንግዲህ በጣም ሁሉም የሰሞኑ በተለይ የዚህ ጻል ልጅ ነገር የሁሉም የሶሻል ሚዲያው መነጋገሪያ በቲክቶክም በፌስቡክም እንዲሁም በዩቲዩብ
በጣም መነጋገሪያው ነውና ከህፃን አንደበት ይሄ ማውጣት በጣም የሚገርም ነው። እግዚአብሔር እንግዲህ እንደዚህ እነዚህ አይነቱ ህፃን ያብዛልንላለን። ኦኬ ውድ ተመልካቾች አሁን ደግሞ የሚገርም የሰርግ ቤት ነው አይሉት ምን አይሉት ዝም ብሎ በቃ የሚገርም ነገር ነው። እስኪ እዩና ፍረዱ ወይም ደግሞ እዩና እንግዲህ አስተያየታችሁን ኮመንታችሁን ጻፉልኝ እንመልከተው ቪዲዮ። ዛሬ ይዤላችሁ የቀረብኩት ቪዲዮ ይሄን ይመስል ነበር። ውድ ተመልካቾች በቀጣዩ ቪዲዮ እስከምንገናኝ እንግዲህ ሰላማችሁ ብዝት ይበልኝ። ይሄን ቪዲዮ እንግዲህ ስትመለከቱ ላይክ ያላችሁ እንደምትጀምሩ ተስፋ አደርጋለሁ። እንግዲህ በቀጣዩ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ቻው ቻው።